እግዚአብሔር አያልፍም። አሜን ትላላችሁ ወይ? የኔ ጉድለት እግዚአብሔር ሳይሸፍን አያልፍም። አሜን። ቃልቷም አትመሽ። አሜን። ለቱም አይሄድም። ወደፊት የምትጠጣ ሀይት ቆማለች። ጨረቃ ዛሬ አትመልቅም። እግዚአብሔር አንተ ሳይፈርድ፣ እግዚአብሔር ላንቺ ሳይፈርድ፣ እግዚአብሔር ለእኔ ሳይፈርድ፣ እግዚአብሔር ለእኔ መልስ ሳይሰጥ ዛሬ ፀሐይ አትመልቅም ነው እንላችሁ። ዛሬ እግዚአብሔር የሚፈርድላችሁ ቃል ነው። ኢየሱስ ያድናል። አሜን። ጌታ የተባረከ ይሁን። አሜን። እንዲህ ሆነ። ንጉሥ ኤርታታ ንጉሥ መብላት እንቢያለሁ፣ መጠጣት እንቢያለሁ። ከዚ በኋላ ሄጌ ወደ ንጉሱ ጠጋ ብለው አንድ መፍትሄ አመጣ። መፍትሄ አምጪ መንፈስ ቅዱስ። አሜን። ወደ እውነት ሁሉ የሚመራ መንፈስ ቅዱስ ምንጭ የት ጋር እንዳለ የሚጠቅም መንፈስ ቅዱስ የውስጥን ጥልቅ ሀሳብ ስሜትን ያውቃል። አሜን። ይመረምራል መንፈስ ቅዱስ ይሶ ዛሬ በጌታ ፊት ያቆማል። መስፈርቶች ይወጡ። ያን መስፈርት አሟልታ የምትገኝ ድናግር ቆንጆ ብትገኝ ለንጉስ መስጠቱ። አሜን። ድናግር ቆንጆ። አሜን። እናንተ ድንግሎች ቃላችሁ ዛሬ ነው። አሜን። እናንተ ድንግሎች እስኪ አሜን ትላለህ። አሜን።
ቆንጮ ነው የሚፈጨው በእኛ ጋር እንዳለ ስትፈጭ እጨ ይግሩ ነው ባታ 10 አመት ለፍሳለች 10 ሌላ ደና ልብስ ለብሳ አታውቅም እናት አልባ አባት አልባ ባቆትና በእንጀራ እናትችን ያደገች ወጥቶስ ገባ ሀዲሳ የት ነሽ እና ሆኛ አቦቴ ነስቲ መጣች አባላት ብሎ ታረገ በብራ ብሎ አሻሻት ፍቷ መናመን ከዛ በኋላ ዘርሽን ያባትሽን ቤት ለማንም ትንፍሽላት አሜን አሜን ደንፈሽ ምን ያኔ ማንቺ ማለቃችሁ አሜን አቦቴ ምን ነው ምን ነው ዝም ብለሽ ታከተ እዟል ወደ ሶሳቢ ከመጣ 27 ሀገር የመጡ ቆንጃጅቶች በሙሉ ተሰልፈዋል መጨረሻ ላይ አንድ ቦታ ታገኘች እንደዛ ቁስስ ብላ ተሰለፈች
ሰናፍ ነገስታቶች እንደ እግዚአብሔር ሰው ነኝ እውነት ነው የምናገረው።
አመፀኛ ማይከቱ እግዚአብሔር ክፎችን እንዲከቱ አስቀምጧቸው ክፉን ያባበሉ ትውልድን ብቻስ አስተምያለች ልጅ በነገሰች ጊዜ ንጉሥ አለች ግብዣ ተቸር ወደ ግብዣ ከማን ጋር ከአማ ጋር ነው የምትመጣው ይሄን ሰማ አማ ልቡ ዘለለ ፓ ንግሥት ከንጉሥ በላይ ወጣኝ አሌን ወደ ግብዣ ለበረቻ ወደ ቤት ገብቶ የአማ ምስት ለመሆኑ ማናት ዘሯ ምንድን ነው አላወቁም እስካሁን አሜን አሜን እስቲ ምድር ላይ ደግሞ ስትኖር አሜን
ሃሌሉያ። አስቴር እግዚአብሔር ወዳየለት ግብ ደረሰች። ሞገስ አስቀድሞ እግዚአብሔር ወዳየላችሁ ግብ ያደርሰናል። አሜን። አስቴር ገባች፣ ርስቱንም ወረሰች። ሁለተኛ ሞገስ አስቀድሞ ከትውልድ በፊት የተባለለ የተማረከ ምርኮ ይመለስላል። አስቀድሞ የተመረከ ምርኳቸው ይመለሳል። አሜን። በጦርነት ምርኮ አይመለስም፣ በምንም አይነት ምርኮ አይመለስም፣ በሞገስ ይመለሳል። አሜን። ብዙ ጊዜ መጽሐፍ ቅዱስ በሕዝበ እስራኤል ላይ አስገራሚ ነገር ያስተምረናል። ዘጸአት ምዕራፍ 3 ቁጥር 36 ላይ ስትመለከቱ እግዚአብሔር አይሁድን ከ430 ዓመት በባርነት ተገዝተው ጩኸታቸው ወደፊቱ ሲደርስ ሙሴን ቀብቶ ላከላቸው። ሙሴም ሄደ፣ 10 ጊዜ ታምራት አደረገ፣ ፈርዖን አለቃ። እኔ አንዳንዴ እግዚአብሔር ይኸውላችሁ ሕዝቡን ሊታደግ ኃይለኛውን እንዴት እንደሚመጣ ዛሬ እግዚአብሔር ሊታደግ ኃይለኛን ይመጣል። አሜን። አራመን ትላላችሁ። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። ሃሌሉያ። አሜን። እያጠፋችሁ የሚከታተላችሁ ኃይለኛ ዛሬ ይመጣል። አሜን። አሜን ናችሁ። አሜን። እርምጃችሁን እየተከተለ ማማዬ፣ እርምጃሽን አንድ ሁለት ብሎ እየተከተለ ሊያጠፋሽ የሚቀጣ ዛሬ የሚመጣበት ቀን። አሜን። እናንተ አታውቁ የማታያችሁ እናንተን የሚያይ የማታውቋችሁ እናንተን የሚያውቁ ጠላቶች እግዚአብሔር ብቻ የሚያውቀው እርምጃቸውን የሚከተል ዛሬ ይቀጣል። አሜን። ዛሬ ይቀጣል። ሃሌሉያ። 430 ዓመት በባርነት ተጋዙ። ጮሁ፣ ጩኸታቸው ለእግዚአብሔር ደረሰ። እግዚአብሔር ሙሴ ላከላቸው። ሙሴ 10 ታምራት አደረገ፣ ፈርዖን አለቃለ። በ11ኛው ታምራት ላይ ራሱ እግዚአብሔር ከዚህ በኋላ ታምራት ሳይ እኔ ራሴ ወርዳለሁ አለ። አሜን። እግዚአብሔር ይውረድ። ዛሬ ለአንተ ይሁን። እግዚአብሔር ለእናንተ ዛሬ ቡና አይልክም፣ ማለቅ አይልክም፣ ራሱ ነው የሚመጣው። አሜን ትላላችሁ። እኔ ዛሬ ማለዳ እያልኩት እግዚአብሔር ሌላ ምንም አይነት ትንቢት ወይም መልአክ ሌላ ነገር እንዲመጣ አልፈልግም። አንተ ራስህ በቃ አንተ ራስህ እንድትወርድ እፈልጋለሁ። እግዚአብሔር ይወርዳል ዛሬ። አሜን ትላላችሁ። እግዚአብሔር ስለ አንተ በኃያላን ላይ ዛሬ ይወርዳል። አሜን ትላላችሁ። ስለዚህ ዘጸአት 30 ላይ ማነው ዘጸአት 3 16 ላይ ሶሪ ዘጸአት 12 ቁጥር 36 ላይ እግዚአብሔር መጣና ሙሴን እንዲህ አለ፣ ሙሴ በዚህ አትታወቅ፣ ግደለም፣ አንተ ዝም ብለህ ፋሲካ አድርግልኝ። ሃሌሉያ።